አሚን ይሁን ይደረግልን። መዝሙረ ዳዊት መዝሙር 56 ለመዘምራን አለቃ አታጥፋ። ከሳኦል ፊት ሸሽቶ በዋሻ በነበረ ጊዜ ዳዊት ግን ይቅር በለኝ፣ አቤቱ ይቅር በለኝ፣ ነፍሴ አንተን ታምናለችና ኃጢአት እስክታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደ ልዑል እግዚአብሔር ወደሚረዳኝ እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነትንና ጽድቁን ላከ፣ ነፍሴንም ከአንበሶች መካከል አዳናት። ደንግጬም ተኛሁ። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ለእግሮቼ ወጥመድን አዘጋጁ፣ ሰውነቴንም አጎበጧት። ጉድጓድን በፊቴ ቆፈሩ፣ በውስጡም ወደቁ። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግንሃለሁ ዘምራለሁም፣ ክብሬ ይነሳ በበገናና በመሰንቆ ይነሳ። እኔም ማልጄ እነሳለሁ፣ አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምራለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅህም እስከ ደመናት ድረስ። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩን በምድር ሁሉ ላይ ሆን ነው። አሚን። መዝሙረ ዳዊት መዝሙር 57 ለመዘምራን አለቃ አታጥፈው። የዳዊት ቅኔ በእውነት ጽድቅን ብትናገሩስ የሰው ልጆች ሆይ በቅን ትፈርዳላችሁ፣ በልባችሁ በምድር ላይ ኃጢአትን ትሰራላችሁና እጆቻችሁንም ሽንገላን ይታታሉና ኃጥአን ከማህፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ እባብ መርዝ ነው፣ ጆሮዋም እንደ ደነቆረ እባብ አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶችን መንጋጋቸውን ያደቃል፣ እንደሚፈስስ ውሃ ይቀልጣሉ። እስከሚያደክማቸው ድረስ ፍላጻዎቹን ይገትራል። እንደሚቀልጥ ሰም ያልቃሉ። እሳት ወደቀች፣ ፀሐይም አላየኋትም። እሾኋችሁ ሳይታወቅ በትር ሆነ፣ ሕያዋን ሳላችሁ በመዓቱ ይውጣችኋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኃጢአተኛው ደምም እጁን ይታጠባል። ሰውም በእውነት ለጻድቅ ፍሬ አለው፣ በእውነትም በምድር ላይ የሚፈርድ አምላክ አለ ይላሉ ይላል። አሚን። መዝሙረ ዳዊት መዝሙር 58 ለመዘምራን አለቃ አታጥፉ። ሳኦል ይገድሉት ዘንድ ቤቱንም እንዲጠብቁ በላከ ጊዜ ዳዊት ቅኔ፣ አምላኬ ሆይ ከጠላቶች አድነኝ፣ በላይም ከቆሙበት አስጥለኝ፣ ከአመፅ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን አድነዋታልና ብርቶችም በላይ ተነሱ። አቤቱ በበደሌም አይደለም በኃጢአቴም አይደለም ያለ በደል ሮጥሁ ተዘጋጀሁም። ተነስ ተቀበለኝም እይም። አንተም አቤቱ የኋላዬን አምላክ የእስራኤል ንጉሥ አሕዛብን ሁሉ ጎብኛቸው፣ ይቅርም በላቸው። አመፅ የሚያደርጉትን ሁሉ ግን አትማራቸው። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነሆ በአፋቸው ይናገራሉ፣ ሰይፍም በከንፈራቸው አለ። የምትሰማቸው አንተ ግን አቤቱ ትስቅባቸዋለህ፣ አሕዛቡንም ሁሉ ትንቃቸዋለህ። ኃይሌን ወደ አንተ አስጠጋሁ፣ አንተም አምላኬና መጠጊያዬ ነህና የአምላኬ ይቅርታው ይድረሰኝ። አምላኬ በጠላቶቼ ላይ አሳየኝ፣
ሕግህን እንዳይረሱ አትግደላቸው። አቤቱ አምላኬና ረዳቴ በኃይልህ በተናቸው፣ አዋርዳቸውም ስለ አፋቸው ኃጢአት፣ ስለ ከንፈራቸውም ቃል በትዕቢታቸው ይጠመዱ። ከመርገማቸውና ከሐሰታቸውም የተነሳ ፍጻሜያቸው ይታወቃል። ኋላ በሚመጣ መቅሰፍት ያልቃሉ። ያዕቆብ አምላክ እስከ ምድረ ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሾችም ይራቡ። በከተማም ይዙሩ፣ እነርሱም መብል ለመፈለግ ይበተኑ። የጠገቡ እንደሆነም ያንጎራጉራሉ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትም በማለዳ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነሃልና አንተ ረዳቴ ነህ። ለአንተም ለአምላኬ ዘምራለሁ፣ አንተ አምላኬ መጠጊያዬ ነህና አምላኬ ምሕረቴም ነህና። አሜን። መዝሙረ ዳዊት መዝሙር 59 ለመዘምራን አለቃ የሶርያውያን ሁለቱን ወንዞችንና የሶርያን ሶባልን ባቃጠለ ጊዜ ኢዮአብም ተመልሶ ከኤዶማውያን ሰዎች በጨው ሸለቆ 12,000 ሰዎችን በገደለ ጊዜ ለትምህርት የዳዊት ቅኔ። አቤቱ ጣልህን፣ አፈረስህንም፣ ገረፍህንም፣ ይቅርም አልህን። ምድርን አናውጣት አወካሃትም፣ ተናውጣለች እና ቁስቁልናዋን ፈወስሃት። ለሕዝብህ ጭንቅን አሳይሃቸው፣ አስደንጋጩንም ወይን አጠጣህን። ለሚፈሩህ ምልክትን ሰጠሃቸው፣ ከቀስት ፊት ያመልጡ ዘንድ ወዳጆችህም እንዲድኑ በቀኝህ አድን። ስማኝም፣ እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል፣ ምርኮንም እካፈላለሁ። በሸለቆ ቦታዎችን እሰፍራለሁ። ገለአድን የእኔ ነው፣ ምናሴም የእኔ ነው፣ ኤፍሬምም የራሴ መጠጊያዬ ነው፣ ይሁዳ ንጉሴ ነው፣ ካህን ሞዓብም ተስፋዬ ነው። በኤዶማውያስ ላይ ጫማዬን እዘረጋለሁ፣ ፍልስጤምም ይገዙኛል። ቅጥር ወደ አለባት ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልኸኝን አንተ አይደለህምን? አምላካችን ሆይ ከሰራዊታችን ጋር አንተ ወጣም። በመከራችን ረድኤትን ሰጠን፣ በሰው መታመን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። አሜን። መዝሙረ ዳዊት መዝሙር 60 ለመዘምራን አለቃ በበገናዎች የዳዊት መዝሙር። አምላኬ ሆይ ልመናዬን ስማኝ፣ ጸሎቴንም አድምጠኝ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኋለሁ። በድንጋይ ላይ ከፍ ከፍ አደረግህን፣ በጠላቶች የፍጽኑ ግንብ ነህ። ተስፋ የሚሆንኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎች ጥላ እጋረዳለሁ። አምላኬ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጥታቸው። ለንጉሥ ከቀን በላይ ቀንን ትጨምራለህ፣ ዓመታትንም ከትውልድ ወደ ይሆናሉ። በእግዚአብሔርም ፊት ለዘላለም ይኖራሉ። ይቅርታውና ጽድቁንም ማን ይፈልጋል? እንዲህም ስልህ ለዘላለም እዘምራለሁ፣ ምኞቴንም ሁልጊዜ ትሰጥ ዘንድ። አሜን። አሜን አሜን። ስለ ቃሉ የቃሉ ባለቤት ለእግዚአብሔር ይመስገን። አቡነ ዘበሰማያት አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይሁን ፈቃድከ በሰማይ በሰማይ ከማሁ ምድር ሲሳየነ ዘለለ ዕለትነ ሀበነ ዮድ ለነ በሳነ ጊዜየ ከመ ንሕነኒ ምንቲቱ ለዘአበሰ ለነ ተባልነ ውሳኔ እስከላለ ንበልሃነ እምኩሉ ኩስ ንግዓዘኪ መንግሥት ኃይል ወሰባት ለማለም በሰላም ቅዱስ ገብርኤል መልአክ ወጉጽኤት የማርያም ሰላም ልክ ብርቃንት ማለት ክብሩ ፍሬ ከሴት የተፈሴ ስቶ ምቸጸጋግዘኖች ልክ ያብክረልት ኢየሱስ ክርስቶስ ከመይስገን ሀጣዊን አሜን።